السلام عليكم ورحمة الله وبركاته. سلام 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 بيانون عبدنا نتا هولدن سيرفيس لايا جلب إفيك تكاتاك زاري خير ما درقاتكو مكر من دنو يان دان داكشن يسرى مكينا ستن دان استعمل مكينا بمن قزا بكزي من نامن شك ما درقات لبن مكينا و دان كزي يو بالمو ياغا سنهيد كبواتين يام كمنا قون سوغا እንደዚህ በመንገዛበት ጊዜ እኛ ራሳችን ቼክ ማድረግ ያለብን ነገሮች አሉ። እነዛ ነገሮች እንዴት እናቃለን የሚለውን ነገር ነው ዛሬ ቼክ ማድረጋችን። በመጀመሪያ ደረጃ እንግዲህ ያንዳንዱ አንድ ሰው መኪና ሲገዛ መወሰን ይጠበቅበታል። የሚገዛውን የመኪና አይነት ከወሰነ ለምሳሌ ይህን ጅም ሲገዛ አለ ብሎ ከወሰነ በመጀመሪያ ደረጃ ምንድን ነው የሚያደርገው? የሄደውን ኪሎ ሜትር ነው ምን ያክል ኪሎ ሜትር ተጓዘ። ኪሎ ሜትር በሚያይበት ጊዜ ለምሳሌ ይሄ 268000 ኪሎ ሜትር ሄዷል። እንደኔ እምነት ብዙ ሄዷልና ብዙ አልሄደም የሚባል እንትን ላይ ብዙ ሄዷል የምለው ከ150000 ኪሎ ሜትር በላይ ኖርማል ነው። ጥሩ ነው የምለው ደግሞ ከ150000 በታች ነው በኔ አስተያየት ማለት ነው። እና አንዳንዶቹ ለምሳሌ 250000 ኪሎ ሜትር ሄድና አይ ለቁ ሞተር አድሻለሁ ሰውየው ሞተር አድሷል ምንም ችግር የለውም ተብሎ ሞተሩ ብቻ ሄዶ ቼክ ሲደረግ ሞተሩ ፐርፌክት ነው ምንም ችግር የለውም። እዚህ ጋር ያንዳንዳችን ማወቅ ያለብን ምንድነው 300000 ወይም 200000 ኪሎ ሜትር ሄዷል ስንል ለሞተሩ ብቻ አይደለም መሆን ያለበት። ያ ኪሎ ሜትር መኪናው ይዞታው እንዳለ 300000 አገልግሏል ማለት ነው። ለምሳሌ ኤሲ ሲስተም 300000 ሄዷል። ስታርተር፣ ዲናሞ፣ ሰስፔንሽን፣ ዲፈረንሻል፣ ትራንስሚሽን እያንዳንዱ የመኪና ፓርት 300000 ኪሎ ሜትር አገልግሏል ማለት ነው። ስለዚህ ያችን ኪሎ ሜትር ለሞተር ብቻ አንጠቅም። ይህንን አትይዙኛል። በመቀጠል ምንድን ነው ኪሎ ሜትሩ የሄደው ኪሎ ሜትር ለምሳሌ 120 ኪሎ ሜትር 120000 ወይ 130 ወይ 150000 ሄዷል ስንል ይህኛው ኪሎ ሜትር የሄደው ከመኪናው ይዞታው ጋር ማች ያደርጋል አያደርግም የሚለው ነገር ደግሞ ማየት ያስፈልጋል። ለምሳሌ እኛ በምኖርበት ሀገር ላይ አሁን ትንሽ እየቀረ መጥቷል እንጂ 300000 የሄደ ኪሎ ሜትር መኪና ወደ 150 ያወርዱታል፣ 200 የሄደ ወደ 80 ያወርዱታል። ኪሎ ሜትር በኮምፒውተር የሚሰሩት ስራ አለ። አሁን ትንሽ እየጠበበ ይመጣ ማለት ነው። እና የሄደውን ኪሎ ሜትር እና የመኪናው ይዞታ ቼክ ማድረግ ይጠበቅብናል። እንዴት ብለን በምንጠፍ ጊዜ በመጀመሪያ ጊዜ እንደዚህ መኪናውን ከፍተን ስንገባ የምናየው ኦሪጂናል መሪውን ነው። መሪውን ስናየው የተገጣጠሰ መሆን የለበትም። የድራይቨር ወንበር ከሌላ ወንበር ለየት የሚለው የድራይቨር ወንበር በጣም የሰዋ ወንበር በጣም ከተበላ የውስጥ ይዞታውን እናየዋለን። ውስጡ ምን ጊዜ ውስጡ በጣም ንጹህ ከሆነ መሪው፣ ወንበሩ፣ ዲኮሩ እንዳለ ንጹህ ከሆነ ሰውየው ሰርቪስ ላይ ጥሩ አያያዝ ነበረው ማለት ነው። በአብዛኛው ስናየው መኪናቸው በውስጥ ንጹህ የሆኑ ሰዎች ያልተበጣጠሰ ከለሩ እንዳለ ዳርካ ያደረገ ምናምን ካገኘን ብዙን ጊዜ የምናገኘው ምንድነው ሰውየው ሰርቪስ ላይ በጣም ጥቁቅ ነው የሚል አመላካች ነገር ጥሩ ነገር ይታያል ማለት ነው። በመቀጠል ቼክ የምናደርገው እዚህ ጋር ወርድና እዚህ የኮምፒውተር ሀርንሶች አሉ። ይሄ ጠብሎን ነው መሪ ነው። ከመሪ ስር መሪ ስር ላይ እዚህ ጋር ረስት መገኘት የለበትም። ለምን አብዛኛዎቹ ኮምፒውተሮች ያሉት ሀርሶች ያሉት እዚህ ውስጥ ስለሆኑ ኮምፒውተር ውስጥ እዚህ ጋር ረስት የውሃ የመማረት እንትን መታየት የለበትም። ምናልባት ይሄ ነገር የሚያመለክተው ምን ላይ ነው? ጎርፍ ላይ ገብታ ወጥታ የተሰራች መኪና ልትሆን ትችላለች። ውሃ ውስጥ የገባ ከሆነ በአሁን ሰዓት ችግር እንኳን ባይኖር ራሱ ለወደፊት ኮምፒውተሮቹ ላይ ችግር ሊያመጣ ይችላል። ስለዚህ ውሃ ውስጥ ገብታ ያልወጣች መኪና መሆኗን ለማረጋገጥ ከስር ላይ የመማረት የረስቱትን ምልክት መታየት የለበትም። ይህንን ነው ማለት የምፈልገው። ሌላ ብዙ ነገር ማለት ይቻላል በዚህ ዙሪያ ላይ፣ ግን ተጨማሪ ነገር ልጨምራችሁ ካላችሁ ለምሳሌ ብዙም ጊዜ ኪሎ ሜትሩና ቦዲውን ቼክ በምናደርግበት ጊዜ ሚሮር ሳይድ ሚሮር ይሄኛው ዳርክ ይሆናል። ብዙ መኪና ብዙ ኪሎ ሜትር የሄደ ሰው ይሄኛው ዳርክ ይሆናል። የፊት ለፊት መብራት አንዱ ነጭ ነው፣ አንዱ ዳርክ ነው። አንዱ የተቀየረው አንዱ ያልተቀየረው። ይሄ ማለት ነው በተቀየረው በኩል ምናልባት አክሲደንት አድርጎ ሊሆን ይችላል። ይህንንም ቼክ ማድረግ ያስፈልጋል።
በስተመጨረሻ ሰስፔንሽን ላይ እታች እግር ስር ሻሱ ያልተበየደ መሆን አለበት። ከታች እንደዚህ ከስር ሻሱ ያልተበየደ መሆን አለበት። እንደዚሁ ከላይ ስትመጡም በካፑትና በረፍረፍ ማለትም በሁድና በፈንደር ላይ በኩል ያለው ጋር በዚህኛውና በዛኛው ያለው ጋር እኩል መሆን አለበት። ያው ከለር ቀለም ከወሰደ እዚህ አካባቢ ታገኙ ትችላላችሁ፣ እዚህ ልታገኙ ትችላላችሁ። የመብራቱ እንደነገርኳችሁ ነው። በስተመጨረሻ መኪናው እንደዚህ አቁማችሁ በዚህኛው በኩል ያለው እና በዚህኛው በኩል ያለው ሴንቲ በዛኛው በኩል እኩል መሆን አለበት። ምክንያቱም ሻስ ተበላሽቶ ተበይዶ ቀለም ተቀብቶ ከተሰራ ሻስ የተመታ መኪና ጎማ ቶሎ የመፍጀት ባህሪ ያለው ኩል ያደርጋል። ወደ ጎን ሀስፍያ እንለዋለን ይወስዳልና ጎማ ቶሎ ስለሚጨርስብን ይሄኛው ባላንስ እና ይሄኛው ባላንስ ከዛኛው ጋር እኩል ሊሆነው ይገባል። ሌላው ምንድነው? በጣም ቀስቅዞ መኪና በጣም ቀስቅዞ ታሰሩታላችሁ። ስታሰሩት ብዙ ጭስ መውጣት የለበትም፣ ድምፅ መኖር የለበትም። እንዲሁም ከመቆ በኋላ ጭስም ድምፅም ሊኖር አይገባውም። በስተመጨረሻ እንደዚህ አቆማችሁ መኪናውን ታቆሙትና ለ3 ደቂቃ ለ4 ደቂቃ ታሰሩታላችሁ። ከተሰራ በኋላ አንድ ጊዜ ቤንዚን በምትረክበት ጊዜ ምንም አይነት ጭስ ሊኖር አይገባውም። ሞተር ጤነኛ መሆኑን ለማየት ነው። እንደዚሁም ከሞቀ በኋላ ሺፍት በምታደርጉበት ጊዜ አር ወይም ዲ በምታደርጉበት ጊዜ ቶሎ የጃክ የማድረግ ምልክት ሊኖር ይገባዋል። መቆየት የለበትም። የሚቆይ ከሆነ ትንሽ ትራንስሚሽን ላይ ችግር አለ ማለት ነው። እንዲሁም ወደ ሞተር አካባቢ ስንመጣ ያው እንደነገርኳችሁ በዚህና በዚህ ያለውን ጋፕ አስረድቻችኋለሁ። የሳይድ ሚሮር ዳርክ መሆን የለበትም። ይህኛው ክለር እኩል መሆን አለበት ከፊት ሚሮር ጋር ማሽ ለማድረግ ማለት ነው። እዚህ ጋር ስትመጡ እንደዚህ ከፍትና ጭስ የማይወጣ መሆን አለበት፣ ወይ በዚህኛው ወይ በዚህኛው ጭስ የማይወጣ መሆን አለበት። በተጨማሪም ያው የትራንስሚሽን ኦይል እንደዚህ ወደ ጥቁር ሆኖ የሚሸት መሆን የለበትም። ቡኒ ከሆነ ምንም ችግር የለውም። በእንደዚህ አይነት መልኩ አንዳንድ ቼካፖችን ራሳችን ማድረግ እንችላለን። በስተመጨረሻም የመኪናው ተገጭቷል አልተገጨም፣ ብዙ ተቀብቷል አልተቀባም የሚለው ማንኛውም ሰርቪስ ዶክመንት ውስጥ ቴስተር አለ። የከለር ቴስተር በእያንዳንድ ቡኒ ላይ ቼክ በማድረግ ቴስተሩ ያው የሱ ምስረንኩ ኔጋ የለም ቴስተሩ ራሳችን ቼክ ማድረግ ትችላላችሁ። አይሆፕ ጥቅማችኋል ብዬ ስላሰብኩ ነው። በተጨማሪ ሌላ ቪዲዮ ላይ እስክንገናኝ አብዱን የተሰርቪስ ሆልደን ሰርቪስ ሰላም።